ወንድሜ የጦር አርበኛ ነው። በቪየትናሙ ጦርነት ላይም ሀገሩን አገልግሏል። ታዲያ እሱ የጻፈልኝ አንድ ደብዳቤ አለ። ዛሬ በሱ ነው የምንጀምረው። አንድ አስተማሪ ክፍል ውስጥ ላሉት ተማሪዎች እንዳለ ወረቀት በተነችና እዛ ወረቀት ላይ የሌሎች ተማሪዎችን ስም እንዲጽፉ ከስማቸውም አጠገብ ስለ እነሱ በጣም ደስ የሚላቸውን ወይንም የወደዱትን ነገር እንዲጽፉ ነገረቻቸው። ስለዚህ እያንዳንዱ ተማሪ ሁለት ወረቀት ተሰጥቶታል፣ ስም የሚጽፍበት፣ ስለ እነሱ መልካም የሆነውን ነገር የሚያሰፍርበት። እንደታሰበው ቀላል ስራ አልነበረም። ተማሪዎቹ ያንን ጽፈው ለመጨረስ ሙሉ ክፍለ ጊዜ ጨረሱ። ስለዚህ ክፍለ ጊዜው ሲጠናቀቅ እያንዳንዱ ተማሪ ለዚች አስተማሪ ሁለት ወረቀቱን እያስረከበ አለፈ። አስተማሪዋም ከተማሪዎቹ የሰበሰበችውን ወረቀቶች እንዳለ አጠራቀመችና በዛኛው ቀን ቅዳሜ ቁጭ ብላ ስለዚህኛው ተማሪ ምን ተባለ፣ ይህኛውንስ ተማሪ ምን ገለጹት የሚለውን በደንብ ካነበበች በኋላ ክፍል ውስጥ ስላሉት ለእያንዳንዱ ተማሪ የተባሉትን ነገሮች በወረቀቱ ዘርዝር አጻፈች። ለምሳሌ አቤል የሚባል ተማሪ ቢኖር ክፍል ውስጥ ያሉት ጓደኞቹ እንዳለ ስለ እሱ ምን እንደጻፉ የሁሉንም አስተያየት ስማቸውን ሳትጠቅስ በአንድ ወረቀት ላይ ጻፈችው። እንዲህ እያደረገች የእያንዳንዱን ተማሪ ጨረሰች ማለት ነው። ሰኞ መጣ። ሰኞ ከመጣም በኋላ ተማሪዎቹ ልክ ወደ ክላስ ሲገቡ ለእያንዳንዱ ስለ እናንተ የተባለው ነገር ይህ ነው እያለች የተጻፉትን ነገሮች እንዳለ አስረከበች። ተማሪዎቹ ሙሉ ለሙሉ ደስተኛ ነበሩ። አንድም ያዘነ ፊት የለም። ታዲያ አስተማሪዋ በዚህ ሰዓት ነገሮችን ስትገነዘብ አንዳንዶቹ ተማሪዎች እኔ እንደዚህ ለሰው ጠቃሚ ነኝ ብዬ አስቤ አላውቅም ሲሉ ትሰማለች። ሌሎቹ ደግሞ ሰዎች እንዲህ እንደሚወዱኝ አላወቅኩም ነበረ ሲሉ ትሰማለች። ብቻ ምን አለፋችሁ ሁሉም በጣም ደስተኛ ነበረ። ታዲያ ከዛ ጊዜ ጀምሮ ማንም ሰው ያንን ወረቀት አንስቶ ወይንም ደግሞ ስለዛ ወረቀት ሲያወራ ተሰምቶ አይታወቅም። ልክ መጀመሪያም እንዳልነበረ፣ ምንም አይነት ነገር እንዳልተከሰተ ሰው ሁሉ ህይወቱን መቀጠል ጀመረ። አስተማሪዋ እንደተገነዘበችው ከሆነ ተማሪዎቹ ስለ እነዛ ወረቀቶች ሲያወሩ ሰምታ አታውቅም። ነገር ግን ምንም ችግር የለውም፣ ምክንያቱም ዋና አላማውን መጥቷል። አላማውም ተማሪዎቹ ምን ያህል ጠቃሚ እንደሆኑ እንዲረዱ ማድረግ ነበረ። ስለዚህ ሁሉም ደስተኛ እስከሆነ ድረስ ችግር የለውም ተብሎ የታለፈ ጉዳይ ነው። ታዲያ ሁሉም ሰው የራሱን ህይወት ጀመረ። ትምህርት ቤት የሚባለው ምዕራፍ አልቆ ሁሉም በየፊናው መስራቱን ቀጠለ። ታዲያ ከተማሪዎች ውስጥ አንዱ በቪየትናም ጦርነት ላይ ልክ እንደ ወንድሜ አንዱ ወታደር ነበረ። በጦርነቱ ወቅትም ህይወቱ ልታልፍ ቻለች። እንደምታውቁት አሜሪካ ውስጥ አንድ ወታደር ሲሞት የክብር አሸኛኘት ይደረግለታል። ማለትም ደግሞ የቀብር ስነ ስርዓቱ በጣም ይለያል። ለቀብሩ ከተገኙ ሰዎች መካከል አስተማሪዋ አንዷ ነበረች። ወታደሮች ሲቀበሩ ወይንም ደግሞ በክብር ሲሸኙ አይታ አታውቅም። በጣም እየተደመመች ሁሉንም ሁኔታ ትመለከታለች። የቀብር ስነ ስርዓቱ የሚፈጸምበት ቤተ ክርስቲያን ሙሉ ለሙሉ ተሞልቷል። የድሮ ጓደኞቹ አሉ፣ የሚያውቁት ወዳጆቹ አሉ፣ የጦር ጓዶቹም እንደዛው። እዛ ቀብር ስነ ስርዓት ላይ የተገኘ እያንዳንዱ ሰው በየተራ ወታደሩ የተቀበረበትን መቃብር እየነካ እየተሰናበተው ያልፋል። መቃብሩን ለመጨረሻ ጊዜ ነክታ የመጨረሻውን ስንብት የምታደርገው ደግሞ አስተማሪው ነበረች። እዛው መቃብሩ ጋር ቆማ እየተሰናበተችው ባለበት ሰዓት ላይ የሟች ጓድ የነበረው መቃብሩንም ከሚሸከሙት መካከል አንዱ የሆነው ዞር ይልና ማትስ አስተማሪው አንቺ ነበርሽ ይላታል። እሷም አዎ ብላ ጭንቅላቷን በመነቅነቅ መለሰችለት። የሟቹ ስም ማርክ ነውና ማርክ ስለ አንቺ ብዙ ነገር አውርቶናል አለ። የቀብር ስነ ስርዓቱ ከተጠናቀቀ በኋላ የማርክ የድሮ የክፍል ጓደኞቹ ሁሉም ወዳጆቹና እናትና አባቱን ጨምሮ ለምሳ ወደ ሌላ ቦታ ይወጣሉ። እናትና አባቱ ግን አስተማሪዋን ማናገር ይፈልጋሉና እዛው ቁጭ ባሉበት እሷን ለማናገር ይወስናሉ። የማርክ አባትም አስተማሪዋን የሆነ ነገር ላሳይሽ እፈልጋለሁ ብሎ ከዋሌቱ አንድ የተቀዳደደ ብዙ ሺ ጊዜ በፕላስተር የተጣበቀ ነገር ግን ምንም ቢሆን የሚታይ የሚነበብ ወረቀት አወጣ። ይህንን ባወጣ ጊዜ አስተማሪዋ ወዲያውኑ ምን እንደሆነ አውቃለች። አባትየውም እንዲህ አለ፣ ማርክ ሲገደል ይህንን ይዞ ነበረ። ምናልባት ይህ ምን እንደሆነ ታውቂ ይሆናል ብዬ ነው ያወጣሁት አለ። አስተማሪዋ ግን ቀድማ ማውቃ ነበረ። እነዛ ሁለት ወረቀቶች ላይ የተጻፉት የማርክ የክፍል ጓደኞች ስለ እሱ የሚያስቡትን መልካም ነገር የጻፉበት ወረቀት ነበረ። ከዚህም ቀጥሎ የማርክ እናት መናገር ጀመረች። አመሰግናለሁ ማርክ ይህንን ወረቀት እስከ ጦር ካምፕ ድረስ ይዞ መምጣቱ እስኪሞት ድረስ አብሮት መሆኑ ምን ያህል ለሱ ጠቃሚ እንደነበርና ምን ያህል ዋጋ እንደነበረው ተረድተናል። ስላረግሽለት እናመሰግናለን አለቻት። ይህ ሁሉ ሲፈጠር የሚመለከቱት ሌሎች ተማሪዎች አሉ። ከማርክ ጋር ከድሮ ጀምሮ አንድ ላይ የተማሩ ማለት ነው። እነሱም ፈገግ ማለትና መተያየት ጀመሩ። በዚህ ሰዓት ላይ ቻርሊ የተባለው አንዱ የክፍል ጓደኛቸው እኔም ያ ወረቀት እስካሁን ድረስ አለ፣ ቤቴ ውስጥ የመጀመሪያው ሼልፍ ላይ አስቀምጨዋለሁ አለ። ቻክ የተባለ ደግሞ ሌላ የክፍል ጓደኛ አላቸው። የእሱ ባለቤት ደግሞ እንዲህ አለች፣ ይህንን ወረቀት ከሰርጋችን አልበም ጋር አንድ ላይ ክተችው ብሎ ነግሮኝ አስቀምጨዋለሁ አለች። ሜሪሊን የተባለችውም አጀንዳ ውስጥ እስካሁን ድረስ ቁጭ ብሏል አለች። ቪክ የተሰኘችው የክፍል ጓደኛቸው ግን ከቦርሳዋ ውስጥ ይህንን የተቀዳደ
እየተሰደደ ብዙ ጊዜ በፕላስተር የታሸገ የተጎሳቆለ ነገር ግን ትልቅ ትርጉም ያለው ወረቀት ከቦርሷ ጎትታ ወጣች። በሄድኩበት ቦታ ሁሉ ይሄንን ወረቀት ይዤ እሄዳለሁ ብላ ተናዘዘች። ክፍሉንም ወክላ እንዲህ ብላ ተናገረች፣ ሁላችንም ይሄንን በጣም አቅርበን በህይወታችን ዋጋ ሰጥተነው ይዘነዋል አለች። አስተማሪዋ ለማርክ ወይንም ደግሞ ለሞተው ወታደር የዛኔ ነው ማልቀስ የጀመረችው። ቻው ብላ የተሰናበተችውም በዚህ ቅስፈት ነበረ። አንዳንድ ጊዜ እዚች ዓለም ላይ በጣም ከመብዛታችን የተነሳ የሰው ልጅ እንደሚያልፍ አንድ ቀን መሞታችን እንደማይቀር እንዘነገዋለን። ያቺም ቀን መቼ እንደምትመጣብን አናውቅም። ስለዚህ አሁን በህይወት እያለን የምንወዳቸውን ሰዎች እንዴት እንደምንወዳቸው፣ መልካምነታቸውን፣ ሁሉንም ነገር በደንብ አድርገን እየገለጽን እንለፍ። ዛሬ ያገኛችሁትን ሰው ነገ ላታገኙት ትችላላችሁ። ስለዚህ በህይወት እያለ ለምን አትሉትም? በጣም ከመርፈዱ በፊት ምን ያህል ጠቃሚ እንደነበሩ፣ ምን ያህል ልዩ እንደነበሩ ብታስታውሷቸው። የሰው ልጅ ደግሞ ስለሱ የተነገረውን ጥሩ ነገር መቼም ቢሆን አይረሳም። ልክ እንደ ወታደሩ፣ ልክ እንደ ማርክ እስከ ህይወታቸው ፍጻሜ ድረስ ቃላችሁን ይይዙታል። ወንድሜ ነው እንግዲህ ይህንን ደብዳቤ ጽፎ ይላክልኝ። ውብ የሆነ መልእክትም እንዳስተላልፍ መንገድ ሆኖልኛል። ስለዚህ ዛሬ በሱ ልጀምር ብዬ ነው። በጣም ከብዙ ዓመታቶች በፊት መጽሐፍ ለመጽሐፍ ሳስብ ብዙ ሪሰርቾችን እየሰራው ነበርና ሪሰርቼም ወደ ሳውዝ አፍሪካ ጣለኝ። እዛው ቤቴ ውስጥ ሆኜ ግን ሀሳቤ በሰሜኑ በኩል ባሉት ሳውዝ አፍሪካውያኖች ጋር ነው። በዚህ ሳውዝ አፍሪካን ውስጥ ባለ በሰሜን ክልል ውስጥ አንድ ጎሳ አለ። እዚህ ጎሳ ውስጥ የሚኖሩት ማህበረሰቦች ወይንም ደግሞ ከማህበረሰብ ውስጥ አንዱ ምናልባት ሚስቢሄቭ ቢያደርግ ወይንም ደግሞ ትክክለኛ ጸባይ ባያሳይ፣ ማህበረሰቡን ቢበጠብጥ፣ ማድረግ የሌለበትንም ነገር እያደረገ ሁሉንም ነገር ሲያናጋ ቢመለከቱት፣ እዛ ጎሳ ውስጥ የሚኖረው እያንዳንዱ ሰው ሁሉም ይሰበሰብና ይህንን ሰው መሀል ላይ ያስቀምጡታል። ከጎሳ ውስጥ አንድም የሚቀር ሰው አይኖርም። እያንዳንዱ ሰው ይሰባሰባል። ያንን አበደ የተባለውን ወይንም ደግሞ ጤነኛ አይደለም የተባለውን፣ አስቸጋሪ የሆነ የተባለውን፣ ሰዎችን አስቸገር የተባለውን ሰው በመሀል ያስቀምጡትና እያንዳንዱ ሰው ስለዚህ ሰው የሚወደውን ነገር፣ ስለዛ ሰው መልካም ነው ብሎ የሚያስበውን ነገር ይነግረዋል። እኔ ከአንተ ባህሪ የምወድልህ ይህን ነው እያሉ እያንዳንዱ ሰው እየገለጸ ያልፋል። በማህበረሰባችን ውስጥ የለመድነው ተቃራኒውን ነው። ሁሉም ሰው ያንን ጥፋተኛ ያስገባል፣ ያጠፋውን ነገር እናሳየዋለን፣ ይህንን እንከንህን አስተካክል፣ ይህንንም ነገር አጥፋ እያለን ብዙ አይነት ትችቶችን እናደርሳለን። እዚህ ሳውዝ አፍሪካ ውስጥ ባለው ጎሳ ውስጥ ግን ምንም እንደዚህ አይነት ነገር የለም። የሚወዱትን ነገር ብቻ ነው የሚነግሯቸው። ምን ያህል በጣም የሚያስቀኑ እንደሆኑ፣ ምን ያህል በጣም ጎበዝ እንደሆኑ፣ ምን ያህል እንደሚወደዱ እያሳወቋቸው ያስቀምጧቸዋል። ያ አስቸጋሪ የተባለው ጎሳውን ሲያወቅ የነበረውም ሰው በአንዴ ነገሩን ያቆማል። ሁሉም ነገር ወደ ሰላም ይመለሳል። እዛ ጎሳ ውስጥ ምንም አይነት ብጥብጥ የለም፣ ወይንም ደግሞ ምንም አይነት ሰላም ማጣት የለም። በጨዋነታቸው ከሚታወቁ ጎሳዎች መካከል አንዱ ናቸው። እያንዳንዱ ስርዓት ያለያዘ ሰው ስርዓትም ይዘው በዚህ መንገድ ነው። ምክንያቱም ሁልጊዜም አይናቸው ያለው ፖዘቲቭ የሆነ ወይንም ደግሞ አዎንታዊ የሆነ ነገር ላይ ብቻ ስለሆነ ነው። አብዛኞቻችን የምንሳሳተው እዚህ ነጥብ ላይ ይመስለኛል። ምክንያቱም እኛ ነገሮች እንደምንፈልጋቸው እንዲሆኑልን ስለምንፈልግ ከሚጎለው ነገር መጀመር ደስ ይለናል። እንዲህ መሆን አልነበረበትም ወይንም ደግሞ በዚህ መንገድ ነው መሆን ያለበት እያለን ብዙ አይነት ትችቶችን እያቀረብን የምንቀጥለው ለዚሁ ነው። ምናልባት ይህንን ሌክቸር እያዳመጡ ያሉ ብዙ አስተማሪዎች ካሉ ይህንን ነገር እንዲወስዱ ትመክራለሁ። ምክንያቱም ብዙ ሰው እንደሚወደድ አያውቅም። ገና ልጆች በልጅነታቸው ይህንን ነገር እያወቁት እዚህች ዓለም ላይ ጠቃሚ እንደሆኑ እየተረዱ ቢመጡ በጣም ጥሩ የሚባል ትውልድ ይፈጠራል። ምክንያቱም አይደለም ልጆች፣ አይደለም ወጣቶች፣ እኔ እንኳን በህይወት የተሳሳትኩት በጣም ትልቅ ነገር ነው። ከዛሬ 20 ዓመታቶች በፊት በአንዷ ልጄ ላይ ደስ የማይለኝን ነገር ተመለከትኩ። የእጽ ወይንም ደግሞ የድራግ ተጠቃሚ ሆና ነበር ያገኘኋት። ስለዚህ ደስ አላለኝም። እኔም ሙሉ ቤተሰቡን ለስብሰባ ጠራው። እያንዳንዱ የተጠራውን ቤተሰብ ስለዛች ልጅ ወይንም ደግሞ ስለ ልጅ የተሰማቸውን መጥፎ ነገር ነገሯት፣ ወይንም ደግሞ ከእሷ ምን እየጠበቁ እንደነበረ፣ እሷ ምን ያህል ዲሰፖይንት እንዳረገቻቸው ወይንም ደግሞ እንዳስከፋቻቸው እያንዳንዱ እየወጡ መናገር ጀመሩ። እኔም እንደ አባት እንዳዘንኩባት እየነገርኳት፣ እናቷም እንደዛ እያለቻት፣ አያቶቿ፣ ቤተሰቦቿ፣ ሁሉም ሰው እንደዛ እያለ ሙሉ ለሙሉ ኔጌቲቭ የሆነውን ነገር ብቻ ነበር ስንወስድ የነበረው። ይህን ነገር ቀድሜ ባቅ ኖሮ ግን በፍጹም የዛኔ ያደረግኩትን ነገር አላደርገውም ነበረ። ምክንያቱም እኛ ኔጌቲቭ ነገሮችን ማንሳታችን ወይንም ደግሞ መጥቀሳችን የበለጠ ያንን ነገር እንድትወስደው ምክንያት ይሆናታል። ስለዚህ ልጅቷ ይሻላታል ወይንም ደግሞ የተሻለ ሰው ትሆናለች ብለን ያደረግነው ድርጊት ጭራሽ የባሰ እንድትሆን እያደረጋት ይመጣል። ይህንንም ጥናት ወይንም ሪሰርቹንም ካከናወንኩ በኋላ የመጀመሪያ የመጣልኝ ትውስታ ይህ ነበረ። ልጄ ላይ እንዲህ ማድረግ አልነበረብኝም ብዬ አስታወስኩ። ነገር ግን ለበጎ ነው። ከዛ በኋላ ብዙ ነገሮች ተለውጠዋሉ። እኔም ይህንን በሳውዝ አፍሪካ ውስጥ ባሉ ጎሳዎች ላይ ያደረግኩትን ጥናት በተለያዩ ሌክቸሮችና በተጋበዝኩባቸው ቦታዎች ላይ በደንብ አድርጌ ለመናገር ሞክሬያለሁ። ምክንያቱም ገና እኔ የሰራሁትን ስህተት ሊደግም ያሰበ ሰው አለና ገና ያንን ነገር ሳያደርግ
ወገኔ ማትረፍ ይችላልው ይስላምንኩ ነው አሁን በዚህ ወደ ዲዛየር ወይንም ደሞ ወደ ፍላጎት ለመጣ ነው ብዙ ሰዎች የሚጠይቁኝ ነገር አለ አንድ ሰው ነኝ አንድ ግለሰብ ነኝ ማንም ሰው ካጠገብ ይለም ነገር ግን አይምሮዬ ውስጥ ያለው ቪዥን ወይንም ደሞ ራእይ በጣም ትልቅ ነው ትላልቅ ነገሮችን አስባለሁ ትላልቅ ነገሮችን አንግቤ ይያለሁ ፍላጎቶቼ ትላልቅ ናቸው እኔ ግን አንድ ትንሽዬ ሰው ነኝ አጠገቤ ምንም አይነት ሰው ስለሌለ እንዴት ላርክ ፍላጎቶቼን እሁን እንዳረግ የሆነ መንገድ አሳየኝ ወይንም ደሞ አንተ ምራኝ ይሉኛል እኔም ደሞ የኔ መምራት አያስፈልጋቸው መላቸዋለሁ ምክንያቱም እነሱ ፍላጎታቸውን ያመጡት ራሳቸው አይደሉም ፍላጎታቸው ስኬት መጣ አንድ ሰው ዲዛየር አለው ወይንም ፍላጎት አለው ሲባል ያ ፍላጎት ከየት ነው የመጣው ብለን ልንጠይቅ ይገባል the human self ወይንም ደሞ ሰው የሆነው ጎናችን አይደለም ፍላጎታችንን ያመጣው ስንወለድም ጀምሮ ራእይ ወይንም ደሞ ቪዥን ተሰጥቶናል እያንዳንዱ ሰው የሚኖረው ህይወት የራሱን ህይወት ነው የራሱን ጥሪ የራሱን መግለጥ ነው ስለዚህ እነዚህ ነገሮች በራሱ በዛው ሰው የመጡ ነገሮች ሳይሆኑ በፈጣሪ ነው ፈጣሪ ራሱ ነው ያላችሁን ፍላጎቶች እንዲኖሯችሁ ያስቀምጠው ስለዚህ መሻቶቻችሁ ፍላጎቶቻችሁ እንዳለ የመጡት ፈጣሪ እናንተ ውስጥ እነዛን መሻቶችና ፍላጎቶች ስላስቀመጠ ነው አሁን ታዲያ የኔ ጋይደንስ ወይንም ደሞ የኔ መሪነት ያስፈልጋችሁ ምላችሁን በዚሁ ምክንያት ነው ፈጣሪ ለእናንተ ብሎ ያንን መሻት ካስቀመጠና ፍላጎቶቻችሁንም ይዛችሁ ከተቀመጣችሁ ግዴታ እሱ መልሱን ይዞ መምጣት አለበት ማለት ነው መሻቱንም ወይንም ደሞ ፍላጎቱንም ብቻ ሳይሆን አኳየሪንጉንም ወይንም ደሞ ያንን ነገር መታገኙበትንም መፍትሄ ይዞላችሁ ይመጣል ያንን ነገር አክሴፕት ማድረግ ጣፋንታው የእናንተ ነው ነገር ግን እንዴት ነው አክሴፕት ማድረገው ወይንም ደሞ መልሱንስ እንዴት ነው መቀበለው ካላችሁ let go and let god ምላት ነገር አለች እናንተ ለቀቁትና ፈጣሪ እንዲይዘው ፍቀዱ letting go ወይንም ደሞ ነገሮችን ይመልቀቅ ይህንን ስንል ፍላጎቶቻችሁን እንዳለተታችሁ እንደማይፈልግ ሰው ሆኖ ይያልኳችሁ አይደለም ነገር ግን the human self በጣም limited ነው እዚች ምድር ላይ ሰው የሚያረገን ባህሪያቶች አሉን አምስት የስሜት ሐዋሳቶች አሉን እነዚህ አምስት የስሜት ሐዋሳቶችም እኛን አስሮ አስቀምጠውናል የምናየውን የምንነካውን የምንቀምሰውን የምንዳስሰውንና የምንናገረው ነገር ነው ምናምነው ፍላጎቶቻችን እንዳለ ግን በእነዚህ ነገሮች ውስጥ የተገደቡ አይደሉም ማለትም ደግሞ ከመጀመሪያው ጀምሮ የመጡ ናቸው desire ወይንም ደግሞ thoughts ስንል እንዲሰብስበን ምናስቀምጠው ነገር አይደለም ወይንም ደግሞ አንድ ብርጭቆ አስቀምጨላችሁ እዚህ ብርጭቆ ውስጥ ምን ያህል ሐሳቦችን ታስቀምጣላችሁ ልላችሁ አልችልም ምክንያቱም ሐሳቦች ሊሚትድ ይሆኑ አይደሉም ሴንሶቻችን በላይ ናቸው ወይንም ደግሞ ከስሜት ሐሳቦቻችን በላይ ናቸው ምክንያቱም ማያስፈልጋቸው ራሽናል ወይንም ደግሞ ሎጂካል ቲንኪንግ እዚህ ጋር አይሰራም ምክንያቱም ሐሳቦች በዚህ ቻለም ላይ የተገደቡ አይደሉም ሰውነታችን ግን በዚህ ቻለም ላይ የተገደበ ነው ስለዚህ letting go የሚባለው ኮንሰፕት ምንድነው እኔ ጋር የመጣው ፍላጎት እኔ ጋር የመጣው መሻት በእኔ አይደለም በፈጣሪ ነው ፈጣሪ መሻቱን ካመጣው ፈጣሪ ፍላጎቱን ካመጣው ደግሞ መልሱንም ይዞት ይመጣል ስለዚህ እኔ ምንድነው መጨነቀው ብሎ ማሰብ ነው መጨነቅ ወይንም ደግሞ ይሄን ነገር እንዴት ነው ማሳካው ብሎ አይምሮን ማጣበብ በፍጹም ማድረግ የሌለብን ነገር ነው ፈጣሪ ያመጣውን ነገር እኛ በሰው ጭንቅላታችን መቼም ልንፈታው አንችልም ስለዚህ ይሄንን ዓለም ኤክሲድ አድርገን ማለፍ አለብን እዚህ ይቻለም አልፈን ወደ ስፒሪቹዋል ፕሌን መግባት አለብን ማለት ነው ጥሪያችን የህይወት ዓላማችን መክሊታችን የመጣው ከመንፈሳዊ ዓለም ከሆነ እዚህች ምድራዊ ዓለም ላይ መልስ አናገኝለት መልሱም በዛው በስፒሪቹዋል ፕሌን ላይ ነው የሚኖረው ፈጣሪም ደግሞ ሰራውን እንዲሰራ ከተዋችሁት ማለትም ደግሞ ወደ ውስጣችሁ እየገባችሁ መንፈሳዊውን ዓለም እያያችሁት ስትሄዱ ከሱ መልሱን መቀበል ስትችሉ የዛኔ ሁሉንም ነገር በግልጽ መመልከት ትችላላችሁ እያንዳንዱ ነገር በእጃችሁ ስር ነው የማትችሉት ነገር አልተሰጣችሁም ሁሉም ነገር የምትችሉት ነው አንድን ሐሳብ አንድን ዓላማ ስትይዙ በጣም ትልቅ ሊመስላችሁ ይችላል ያስደነግጣችሁ ይችላል አልችለውም ብላችሁ እስክታስቡ ድረስ ማለት ነው ነገር ግን በፍጹም አልችለውም ብላችሁ ልታምኑ አይገባም ምክንያቱም የተሰጣችሁ ነገር እንዳለ የምትችሉት ነው ስለዚህ tapping into the inner dimension ወይንም ደግሞ ወደ ውስጣችሁ ጠልቅ ብላችሁ መግባት ብቻ ነው ያለባችሁ ምንጩ እዛው ከሆነ መልሱ እዛው ነው የሚሆነው ስለዚህ የምትፈልጉትም ነገር በአካባቢያችሁ ላይ እየተገለጠ የሚመጣው ወይንም ደግሞ የሚያስፈልጋችሁ ሰው የሚያስፈልጓችሁ ነገሮች እየተሟሉላችሁ የሚመጡት አንዴ ወደ ውስጣችሁ ገብታችሁ ራሳችሁን ማዳመጥ ስትችሉ ነው ያንን ካደረጋችሁ በኋላ በውስጣችሁ ያለውን መሻትና በውስጣችሁ ያለውን ፍላጎት ማሳካት ትችላላችሁ ምክንያቱም መልሱን ታገኙታላችሁ እንዴት ማድረግ እንዳለባችሁ እውቀቱ የዛኔ ይመጣል I can see clearly የተሰኘው መጽሐፍ የሚያወራው ስለዚህ ብቻ ነው አሁን ሁሉም ነገር ጥርት ብሎ ይታየኛል ነው የሚለው ሩሚ አንድ የተናገረው ነገር ነበረ ሁላችንም ስንወለድ አንድ መሰላል ከፊታችን ይቀመጣል ይህም መሰላል እኛን ከዚህ ዓለም ነጻ የሚያወጣን ይላል አሁን ሩሚ እንደዚህ ብሎ ሲገልጸው ምን ማለቱ ነው ፊዚካሊ ከዚህ ዓለም ወጥተን ወደ ሌላ ዓለም መግባት ነው አይ በፍጹም ነገር ግን ሴንሶቻችን ወይንም ደግሞ የስሜት ሐዋሶቻችን የሚሰጡን ኢንፎርሜሽን ብቻኛው ሪያሊቲ ነው ወይንም ደግሞ ብቻኛው እውነታ ነው ብለን ከማመን ነጻ እንድንወጣ ያደርገናል ኢንፊኒት ፖሲቢሊቲስ ወይንም ደግሞ ሁሉም ነገር የሚቻልበት ሰፊ የሆነ ምድር ላይ ቁጭ ያለን ማለት ነው ለምንድነው ሩሚ መሰላል ከፊታችን አለ ያለው ለሱም ቢሆን መልስ አለ ምክንያቱም መሰላል
መሰላሉ ከፊታችን ቢሆንም ያንን መሰላል ተጠቅመን ወደ ላይ መውጣት ያለብን እኛ ሆነ። ስለዚህ መሰላሉ ላይ ያሉት መርገጫዎች ወይንም ደሞ ርብራቦች ብዙ አይነት ነገሮችን ይወክላሉ። የመጀመሪያው መርገጫ ወይንም ደሞ ርብራብ willingness ነው ወይንም ደሞ ፍቃደኝነት። አንድ ሰው ነፃ መውጣት ከፈለገ መጀመሪያ ነፃ የመውጣት ፍላጎቱ ሊኖር ይገባል ወይንም ደሞ willingness ሊኖር ይገባል። የህይወታችሁ ጥሪ ወይንም ደሞ በህይወታችሁ መሆን ካለባችሁ ነገር ጋር አንድ መስመር ላይ የሚያረጋችሁ ነገር ይዛችሁ መሄድ ከቻላችሁ በጎ ለእናንተ ነገሮች ጥሩ ይሆናሉ። ነገር ግን ይሄንን ነገር ማረግ አልፈልግም ይሄንን ባጣው ምንም አይመስለኝም በቃ እዚቹ ጋር ልቀመጥ ካላችሁ ግን እዛው ቦታ ላይ ቁጭ ብላችሁ ምትቀሩትም እናንተ ሆናችሁ። ምክንያቱም አንድ ነገር ልብ በሉ፣ የድሮ ሰው ሆናችሁ አዲስ ውጤት መጠበቃችሁ አዲስ ውጤት ከተጠበቃችሁ አዲስ ሰው መሆን አለባችሁ። አሰራሩ ይህ ነው። የድሮ ሰው መሆን ቀረ፣ ድሮ አለፈበት። እስካሁን የኖራችሁት ህይወት ለእናንተ አርኪ ወይንም ደሞ አጥጋቢ ካልሆነ ለምንድን ነው የድሮ ማንነታችሁን አጥብቃችሁ ምትይዙት? እለፉ እንጂ። በማለፍ ውስጥም አዲስ ሰው በመሆን ውስጥም መጀመሪያ በውስጣችሁ የነበረውን ውበት ታገኙታላችሁ። ሚስጥሩ ይህ ነው። ዶክተር ዌይን ዳየር አሜሪካዊ ጸሐፊና ሌክቸረር፣ እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።